Selam ልጆች, እንዴት ናችሁ? እኔ በጣም ደህና ነኝ. ሳምንቱ እንዴት ነበር? ትምህርት እንዴት አለፈ? ደስ ይል ነበር? እሺ, እኔ በጣም ደስ ብሎኛል. እንዴ, አንድነት የት ናት? አንድዬ እንዴት ነሽ? ነስ ይቀፍኝ. ደህና ነኝ እኔ. እኔማ በጣም በጣም ደስ ስላለኝ እየነገርኳቸው ነበር. በጣም ደስ የሚል ዝግጅት ነው። የትም እንዳትሄዱ። የመጀመሪያ ዝግጅት ምን ይሆን አንድዬ? አዎ፣ እኔ ቤት የነበረው ቆይታ ተመልክተን እንመለሳለን። የትም እንዳትሄዱ።